ናስር የመጨረሻው አሰላለፍ በዚህ በኩል በቀኝ ክንፍ አሌክሲስ የገንዘብ ሚኒስትር ተመስገን ታደለ አሻምባ ይላል ወፍ ሚስተር ፕሬዚዳንት ማሃሩ አናሞ ግረዞ ማሃሩ አጠገባችን ነው። ማሃሩ አናሞ ጉዴ ይላል ብሩካቼንጎ ቦታ የመጨረሻው ቦታ ያው የመጨረሻው ቦታችን ብሩካቼንጎ ልንሄድ አይደለም ወይ? በጉጉት የሚጠበቀው ያሰለ ነው እየመጣ ይገኛል። የመጨረሻ ፈተና እንግዲህ ያው ተይዛል የመጨረሻው ድርድር በላስ መሃሩ በፕራይቬት ጀት አስኬድን በማለት የሚታወቀው መሃሩ አናሞ ዛሬ ደስታ ቀኑ ነው እንግዲህ አጀክ
both go out your way in the vibe.
በሉ አጨብጭቡ። እሺ አላችሁ ወይ? አሜን አሜን። አላችሁ ወይ? አሜን አላችሁ ወይ? አሜን አሜን። ኤቢሲ አተ ስማ ኤቢሲዲ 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 አንዱ ለሶስት አንዱ ለሶስት በግራ የምለው ነው የምትለው በግራ ነው በቀኝ ነው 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 በግራ በቀኝ በቀኝ በግራ በግራ ነው በቀኝ ነው በግራ ነው በቀኝ ነው በግራ ነው በቀኝ ነው በግራ ነው በቀኝ ነው በግራ ነው የሚገኘው የሚገኘው በግራ ነው በቀኝ ነው ለምረር የሚገኘው በግራ ነው በቀኝ ነው በግራ ነው በላሳችን ላይብረሪው የሚገኘው ኤቢሲ አንተ ኤ ብቻ በል ኤቢሲዲ አገራሮቴ ላይብረሪ ገብተን እየወጣን ገን አይስ ምን የምትለው ነገር አለ? በጣም ደስ ብሎናል። አሁን ክላስ አልቋል። ይሄ ነው ነበር ላይብረሪያችን። እንግዲህ በባልደረባዬ እንደውም መጥቷል። አንዳንድ አስተያየት ይስጥ። ሰላም ሰላም፣ እንደት ናችሁ? ክቡራንና ክቡራን ጂሲናን ጨርሰናል። ላይብረሪ በጥብጠናል። ምንም የቀረ የለም። ካኖዲ ፋይናል ለመምጣት ድፍን 10 ዓመት አመሰግናለን። አንድ ሰልፊ ፎቶ ቪዲዮ ምናምን ማሩ እስቲ ምን የምትለው ነገር አለ? አረ ማሩ አማኒ
አማን እስቲ የምትለው ነገር አለ? ምን ተሰማ? ይሄ ዩኒትሬሽን ጀማ ይባላል። ይሄ ዩኒትሬሽን ዲፓርትመንት ጀማ ናቸው። ይሄ የኑትሪሽን እና የአጀካውያን ድምጽ ነው። እኔ ማሩ ጠፋ። ናስር ሙሃን ናስር ዲን እስቲ የምትለው ነገር አለ? ክላስ እንድ ነው ፈተና አልቋል። እናመሰግናለን ወንድም። እንግዳ የምትለው ነገር አለ? ታንክስ ፎር ጋድ አደም ስሚዝ ቪዲዮን አጫጭርዶ ያምር አጫጭርዶ አጫጭ ይነሳልን አደም ስሚዝ